The Voice of America. የት ክራይ ክልላዊ መንግስት ምርጫ አደርጋለሁ በሚል ሰበብ ወከባና እንግልት እየፈጸመብን ነው ሲሉ የወልቃይትና የጠገዴ ነዋሪዎች አቤቱታ አሰምተዋል። የክልሉ መንግስት እድሜያቸው ከ15 እስከ 17 ያሉ ህጻናትን በግዳጅ ለጦርነት እየመለመለ ጎልማሶችን ደግሞ ለሰራዊቱ ድጋፍ የሚሆን ገንዘብና እህል አምጡ ያለ ያስጨንቃል የሚሉት ስሞታ አቅራቢዎች ፌደራል መንግስቱ ይድረስልን ሲሉ ጥሪ አሰምተዋል። አማራ ብልጽግና ፓርቲ በወልቃይት ህዝብ ላይ የደረሰ ነው ያለውን ጥቃት ለማስቆም ፌደራል መንግስቱ ጣልቃ መግባት አለበት ብሏል። የትግራይ ክልላዊ መንግስት ለአሜሪካ ድምጽ በሰጠው ምላሽ እየተፈጸመ ነው የተባለውን የሰብአዊ መብት ጥሰት አስተባብሏል። አስቴር ምስጋናው ዝርዝሩን ይዛለች። ስማቸው እንዲጠቀስ ያልፈለጉ የወልቃይት ነዋሪ ህወሓት ክልላዊ ምርጫ ለማድረግ በመዘጋጀቱ በአካባቢው ነዋሪዎች ላይ አፈና እያካሄደ መሆኑን ከተናገሩት አንዱ ናቸው። የትግራይ ደረጃ ባለው ወረርሽኝ መሰረት ምርጫ ይደረጋል ተብሏል። እሰየው ብለናል እኛ አማራ ነች አስፈላጊ ኮሚቴዋ ይደግፍ አማራ ነች ወይ ደግሞ የብልጽግና ፓርቲ እደግፋለሁ ሌላ አካል ካለ ከዚህ ቦታ ለቆ ይውጣ የተባለባቸው ተወልደን ባደግንበት አገር እንደሚናገሩት ከ15 እስከ 17 የዕድሜ ክልል ውስጥ ያሉ ታዳጊዎችን ሳይቀር በግዳጅ ለጦርነት እያዘጋጀ ነው። ለሌላው እየተደረገ ያለ አማኛ ባሎች ናቸው በሚባሉ ወይም ደግሞ ለመንግስት ስራ በተሰማሩ ሰዎች ቤት ለቤት እየዞሩ በየቀበሌው ከ15 እስከ 17 ዕድሜ ያለው ስራ ይመዘገባል። እንዲሁም ከ18 በላይ ያለው ደግሞ በሌላ ጥብስ እንዲመዘገብ እየተደረገ ነው። የጠገዴ ማክሰኝት ገበያ ነዋሪ ነኝ ያሉት አቶ ሰጠኝ ነጋ ተመሳሳይ እንግልት እንደደረሰባቸው ተናግረዋል። በተለያየ መንገድ አንተ ነፍሰኛ ነህ፣ አንተ ትምክህተኛ ነህ፣ አንተ የወልቃይት ጠገዴ አስመላሽ ኮሚቴ አባል ነህ፣ አንተ የለውጥ ደጋፊ ብልጽግና አባል ነህ በሚል እንዳለ ማህበረሰቡ በጥናት መሰረት በተለያየ መዋቅር ደረጃጀት ዘግተው እስከ እያንዳንዱ ግለሰብ ህጻናት ሳይቀር መረጃ በመሰብሰብ ማህበረሰቡ በከባድ ጫና ውስጥ እና እንግልት ነው ያለው። ምርጫም እናደርጋለን። ማንም ሰው ቤት ለቤት እየተዞረ ያው ምርጫው ምን አይነት ምርጫ እንደሚያደርጉት አይታወቅም። ስም ዝርዝሩን እዛ አካባቢ የተወለደ በግብርና ባለሙያም በጤና ባለሙያም በማሰማራት ስም ዝርዝሩን ብቻ አምጡልን። ከዛ መለስ ያለው ችግር የለውም። ከርቡ ራሳቸውን ወልተው ራሳቸው ሊመርጡት መረጠ ለማለት ፈልገው ይመስለኛል። እንቅስቃሴ እየተደረገ የሚቃወማቸው ሰዎችም ያው እያሰሩ እያሳደዱ ነው ያለው። በቅርብ ጊዜ ከአስራ ሰባት ሐምሌ ጀምሮ በተለይ እስካሁን ባለው ከባድ በዘመቻ መልክ በወልቃይትም በጠገዴም በቃፍታም ስርዓትና የመግፈፍ እንቅስቃሴ ነው ያለው። ለምሳሌ ያክል አሁን በማክሰኞ ገበያ ጌታውን ጥላሁን የሚባል ወስለገሰ ጋንሽ አካባቢ ገብርኤላዊ ደረጃው ያዘዘው የተባሉ ባለሀብቶችና ወጣቶች በቁጥጥር ስር አድርገዋቸዋል። ብዙዎችም በዚህ ሳምንት ከፖሊስ አባላትን ከወረዳ አመራርም ያን ጉዳይ ከመታፈን በሌሊት በጨለማ በህዝቡ ትብብር መለጡም አሉ። ፌዴራል መንግስቱን ይህን ተገንዞ አፋጣኝ መልስ ቢሰጥና መከላከያ ሰራዊትን ከጥፋት ቢታደገው የፌዴራል መንግስቱ አፋጣኝ መልስ ቢሰጥና ለህብረተሰቡ ቢታደግ የሚል ሀሳብ ነው ያለ። እኛ አስተያየት ሰጭ እንደሚሉት በግዳጅ የገንዘብና የምግብ መዋጮ አምጡ እየተባለ በመሆኑ የፌዴራል መንግስቱ ሊታደጋቸው ይገባል ባይ ናቸው። ኮሾሮ ለስንቅ የሚሆን ድጋፍ ይዘጋጅ፣ በጫናም ቅስቀሳ እያደረጉ ናቸው። ብር ማዋጡ ይላሉ። በበጋ ጀምሮ በተለይ ለታጣቂው የግድ መነሻ ከመቶ ብር በላይ ታወጣለህ ለጸጥታ ማጠናከሪያ ለቀለብ ለምናምን እየተባለ አሁን ደግሞ ደረቅ እንጀራ እንዲዘጋጅ። የወልቃይት የአማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ በበኩላቸው ህዝቡ በከፍተኛ ስቃይ ውስጥ መሆኑን ለፌዴራል መንግስት በተደጋጋሚ መግለጻቸውን ይናገራሉ። በአካባቢ
ባለው ወከባ ከመረጫ ተከትሎ አንድ ሀገር ያለ መንግስት ያለ ለዚህ ማህበረሰብ እንዴት መንግስት ይደርስለትም? ህወሓት ከዚያ በፊት በብቸኝነት ይዞ ያን ማህበረሰብ ያጠፋው እንዳይበቃ አሁን ደግሞ መንግስት ባለን ሰዓት የማንነት በመጠየቃችን ምክንያት ይህ ማህበረሰብ እየተለየ እንዴት አሁንም ሊገደል ይችላል? ምርጫ መሰረት ተደርጎ ምርጫ የሚቃወሙ ናቸው ብልጽግና የሚደግፉ ናቸው በሚል የወልቃይት ጠገዴ ወሰን ማንነት ደጋፊዎች ናቸው በሚል ምክንያት እንዴት አሁንም ሊታሰሩ ሊገደሉ ይችላሉ? እንዲሁ እኛም ለመንግስትም ለተለያዩ ተቋማትን በደጋፊ አስገብተናል። ሳምንቱ ስለዚህ አሁንም ይህን ነገር አልቆመም። መከላከያም መግባት ይገባዋል በሚል ሰላምና ደህንነት ቢሮ ማስገብተናል። ለመከላከያ ሚኒስተርም ደብዳቤ አስገብተናል። ህወሓት አሁንም የሚለው ያለ መከላከያ ያድናችሁ አስገቡ ደብዳቤያችሁን ሰምተናል አስገባችሁ፣ ስለዚህ ማንንም ያድናቸው አይችልም በሚል ማህበረሰቡ አሁንም ብዙ ሰዎች እየታሰሩ ነው ያሉ። የአማራ ክልል ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አገኘሁ ተሻገር ሰሞኑን በሰጡት መግለጫ ህወሓት በወልቃይትና በጠገዴ ህዝቦች ላይ እያደረሰ ያለውን ግፍ ማስቆም የፌዴራል መንግስቱ ኃላፊነት ነው ብለዋል። ራያና ወልቃይት ህዝቦች ብቻውን አልደግፍም በማለታቸው እየተሰደዱ ተፈናቃዮች እያስተናገዱ ነው። በአሁኑ ሰዓት የፌዴራል መንግስት ጣልቃ ገብቶ ማስተካከል መቻል አለበት። ከዚያዎች ትግራይ ክልል ማረጫ ስራ አካሄደ ያደረጉት እኛ ከትግራይ ህዝብ ጋር አብረን በሰላም መኖር ነው የምንፈልገው። የትግራይ ህዝብ ወንድማችን ነው። እኛም ሆነ ቲፒኤልኤፍ የአማራንና የትግራይን ህዝብ ልንነጣጥለው አንችልም። በባህል በወግ ብድን በሃይማኖት የተሳሰረ ህዝብ ነው፣ ልናዋጋው አንችልም። የትግራይ ክልላዊ መንግስት የቀረበበትን ወንጀላዎች ሁሉ አስተባብሏል። የክልሉ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሊያ ካሳ ለአሜሪካ ድምፅ ሲናገሩ በአካባቢ ምንም አይነት የተለየ ነገር እንደሌለ ነው ያብራሩት። በዚህ ምርጫው የማንም ይም አይደለም የህዝቡ ውሳኔ ነው እና ደረጃ በምርጫ ዙሪያ ላይ ጫና እየደረሰብን ነው የሚል አካል በትግራይ ክልል ይኖራል ብሎ መገመት በጣም አስቸጋሪ ነው። የወሰንና የማንነት ጥያቄ ያለው በትግራይ ክልል ላይ ያለ የወልቃይትና ራያ አካባቢዎች ነዋሪዎች እንደዛም ጥያቄዎች እንደሌለባቸው በተደጋጋሚ ተናግረናል። ምክንያቱም ማንነታቸው በተግባር በመስዋዕትነታቸው በትግላቸው አረጋግጦ ተመልሶላቸው ያደሩ ጥያቄዎች ስለሆኑ ማለት ነው። እነዚህ ጥያቄዎች ከማንም የነሱ የሚለውን ነገር ግን ማንኛውም ኃላፊነት የማይሰማቸው ከጊዜ የህዝብ ጥቅም የማያስቀድሙ ዋነኛ መሬትና በተለያዩ ቁርቁስ ውስጥ ገብቶ የትግራይ ህዝብና የተለያዩ ትግራይ ህዝብ አካባቢ የሚኖሩ የተለያዩ የክልል ህዝቦች ጋር ግጭት እንዲፈጠር ወደ አላስፈላጊ የውከትና ክርክር እንዲገቡ ፍላጎት ካላቸው አካላት ካልሆነ በስተቀር ህዝቡ በዋነኝነት የማንነት ጥያቄ እንደሌለው አስረግጠን በተደጋጋሚ ገልጸናል። በግዳጅ ለጦርነት ይመለመላሉ ስለተባሉ ታዳጊዎችና ስለ መዋጮም ተከታዩን ብለዋል ወይዘሮ ሊያ። በጸጥታ መዋቅራችን የተለያዩ የድጋፍ እንትኖች አሁን የተጀመረ አይደለም። ከዚህ ቀደምም የተለያዩ ምራታዊ ባለሀብቶች፣ ወጣቶች፣ ሴቶች፣ የተለያዩ ፕሮጀክቶች እነዚህ የጸጥታ መዋቅሩን እንዲጠናከርና ህዝቡ ይበልጥ ጸጥታውን እንዲከበርለትና እንዲያከበርለት ስለሚፈልግ ካለው ሆነ አቋም የተነሳ ካልሆነ በስተቀር ሌላ ፍላጎት እንዳልሆነ መገንዘብ ተገቢ ይመስለኛል። በጉዳዩ ዙሪያ ከፌዴራል መንግስቱ ምላሽ ለማግኘት ያደረግኩት ጥረት ለጊዜው አልተሳካም። እንደተሳካ እመለስበታለሁ። የወልቃይት ጠገዴ የወሰንና የማንነት ጥያቄ መነሳት የጀመረው ገና ከኢህአዴግ ውልደት ጊዜ ጀምሮ መሆኑን ያነጋገርኳቸው ነዋሪዎች ይጠቅሳሉ። ህወሓት እንዲህ እንዳሁኑ የማዕከላዊ መንግስት ስልጣን ከማጣቱ በፊት ጥያቄውን ለማፈን በወልቃይት ጠገዴ ተወላጆች ላይ ከፍተኛ የሰብአዊ መብት ጥሰት ማድረሱንም ያስታውሳሉ። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው ባህርዳር።